ፍጹም እዚህ ላይ እንደው መጀመሪያ ለውጡ ሲመጣ ህገ መንግስታዊ ለውጥ ይኖራል ጠብቃ ነበር ከዚህ በፊት እዚህ መድረክ ላይ ስላልተነጋገረን በዚሁም አጋጣሚ ሀሳብን አልጠበቅኩም ምክንያቱም እንግዲህ ወደኋላ ሄደን ካየ ነው የዚህ የህገ መንግስቱ ይቀየርልን ሳይሆን ቅድም አንተ እንዳነሳኸው ህገ መንግስቱ በትክክል አልተተረጎመም ከሚል ነው ወደ ኋላ ሄደን ካየነ ካየን 2015 ላይ መሰለኝ ማስተር ፕላኑን በተመለከተ ነው ያሁሉ እንትን የነበረው እና እኔ ዛ የጻፍኩታል ማስተር ፕላን ተ ኮንስቲቱሽን ስቱፒድ የሚል ትንሽ እንትን ጽፌ ነበር እና የአነሳሱ ማስተር ፕላኑ ህገ መንግስቱን አልተከተለም አልተደመጥንም ስቴክሆልደር ሰዎች በዚህ ጉዳይ ላይ አልተሳተፉም የሚለው ነገር ነው እንግዲህ ይህንን አብዮት ያመጣው ወይም ደግሞ ለውጥ አንደኛውን ክፍል ላይ ደግሞ ሰሜን ደግሞ የነበረው ነገር ምንድን ነው የነበረውን ጭቆና እና የወያኔን የበላይነት ተቃውሞ ደግሞ መጣ ሁለቱ ተጋጠመንግስአልወከልምአልወከልም ነው ታቻለ ደግሞ ስለዚህ የሁለት የተለያየ ፎርስ ነው ይህንን ለውጥ ያመጣው ስለዚህ የህገ መንግስቱን መለወጥ የሚባለው ነገር በነዚህ በደቡብ ባስነሱት ኦሮሚያ አካባቢ ባስነሱት እንቅስቃሴ ውስጥ ፈጽሞ አልታሰበምም እነሱም ተናግረውታል ዛሬም ይናገሩታል መሪዎቻቸውም ዛሬ ላይ የተቀመጡትም ፌዴራሊዝምን ጫፉን አነካም ብለዋል ላይ ደግሞ በዚህ ጉዳይ ላይ የተሳተፈው የሰሜኑ ክፍል ደግሞ ነው ህገ መንግስት አይወክለኝም ይ ህገ መንግስት አለም ህገ መንግስቱ ወግድ እያለ ነው እና ጠቅላዩ ሪቶሪክ አንተም ባለፈው ስጠይቃቸው ከተናገሩትና ሌላ ጊዜ በንጥብጣቤ ከሚናገሩት ነገር ውጪ ለምሳሌ አሁን እኔ ሁሉም ኢትዮጵያ እንዲመርጠኝ ነው የምፈልገው ህገ መንግስቱን አንዳንድ ነገሮች እያሰብን ነው ረጅም ጊዜ የሚፈጅ ነው ከሚል ሪቶሪክ ውጪ ህገ መንግስቱን መቀየር ፈልጋለሁ ወይም ደግሞ እንዲህ እንዲህ መቀየር ፈልጌ እንዲህ እንዲህ አይነት ነገር እያረኩ ነው የሚል ነገር ሲናገሩ ማልሰማትም እንደውም ይህን ህገ መንግስት አንነካም አን ነካም ማለት ዘ ሆሊ ግሬል ዋና የዚህ ህገ መንግስት ብልቱ ዋናው ቁም ነገሩና ነገሩ የዘር አወቃቀሩ ነው ስለዚህ ይሄ እኔ ከዚህ ለውጥ ህገ መንግስት ይለወጣል ወይም ህገ መንግስት የሚለውጥ ሀይል ያሸንፋል የሚል አጉል ተስፋ አልነበረኝም ግን የኔ ተስፋ ብቻ ሳይሆን ለሀገሪቱ ከታሰበ ግን በእውነት ኢትዮጵያ ሱስ ከሆነች በነት ኢትዮጵያ መቀጠል ካስፈለገ በእነ ኢትዮጵያ እንደዚህ የሚወዷት ከሆነ እውነቱን ለመናገር እውነቱን ለመናገር ዛሬ ይህን ህገ መንግስት ለመለወጥ ትልቁ በዚህ በዚህ በራሱ ህገ መንግስቱ ባሰፈራቸው መስፈርቶች ና እንዲ ቆላልፎ ከመያዙ የተነሳ ይህን ህገ መንግስት ለመለወጥ ፍላጎት ካለ ዛሬ ማድረግ የሚችለው የአብይ መንግስት ነው ምክንያቱም ቅድም እንዳወራ ነው በዲሞክራሲያዊ ማዕከላዊነት አዲስ አበባ ያለው አራት ኪሎ ያለው ፓርላማ ይወስናል በሰማኒያ ፐርሰንት ክልሎች ትዛዝ ይሰጣቸዋል ከትግራይ ክልልና ከሌሎች በቃ ኢንፍሉንስ ያለባቸው ክልሎች እነሱ ኢንፍሉንስ የሚያደረጓቸው ክልሎች ይሄንን ህገ መንግስት ለመለወጥ ወይም ትናንሽ ሰርጂካል ለውጥ እንኳን ለማድረግ በዲሞክራሲ ማዕከላዊነት መሰረት በየክልል ምክር ቤቱ ሊያስለውጡናንግስቱን ጥሰው ማለት ነው ምትለኝ

ሀሳብ ኒክ ላይ ይህንን ህገ መንግስት መሻሻል ይቻላሉ የሚል ጥያቄ ላነሳ ስለሆነ ማለት በዚህ መሰረት አክብሮ እንግዲህ አየህ እንግዲህ አክብሮ በራሱ ራሱን የቻለ እንትን ነው ማለት ትልቅ ቃል ነው ግን አክብረ የክልሎችን በሉሄ ነገር ወደ አጀንዳ አውጡ ብለ አጀንዳ ሶትተ በየክልሉ ሱማሌ ክልል በምን በምን ስልኩን ያው ስልኩ አይቀዳ አንተ ከገብተዋል ነገሩ ይሄን አጀንዳ አክብረው ስራለ እና በዛ አይነት መንገድ ሊሰራ ይችላል እውነቱን ዘንድ ወደ ሲሪየስ ኖት እንነጋገር እኔ እናንተ ግን ይህን ህገ መንግስት ለመለወጥ ቅድም እንዳልኩ ነው ኦሬዲ አሁን አይደለም መብታችን የተወሰደው አምስት ላይ ነው መብታችን የተወሰደው ይህን ህገ መንግስት ለመለወጥ አዎ አዎ ከዛሬ 24 ዓመት በፊት ማለት ነው እኔ እናንተ አንችልም እርግጥ ይሄን ህገ መንግስት አልቀበልም ብለ ይፈልክ በቦታ የረፈረን ማዘጋጀት አዘጋጀት ይችላል ግን ትዚ ይላል ባለፈው ለአንድ ክልል ብለን ህገ መንግስት አንቀይር ማለት እንደዛ አይነት ነገር ልታረክ ይችላል ግን በ ሁለተኛ ወደ ወደ ጥያቄው ሁለተኛው ጥያቄ እንምጣና በዚህ ይሄ ህገ መንግስት እያለ ዛሪ ምርጫ እናደርግ ብሎ ማለት እልቂት ነው የሚፈጠው እንኳን ሄደ ለማሸነፍና ለመያዝ አንተ የኢትዮጵያ ፓርቲ ፓን ኢትዮጵያ ሆነ ፓርቲ ዘ የአንተ ይወክለኛል ብለ ካምፔን የሚያደረግል ሰው ህይወቱ ከተረፈ ማለት ነው አሁን ኮ ምልህ እነዚህ የፓን ኢትዮጵያን ፓርቲዎች ግንቦ ሰባትም ሆነ ሌሎች ድርጅቶች እኮ ከጥቂት ቦታዎች በቀረኩ ሄደው ካምፔን ማድረግ የማይችሉበት ህዝብ ማናገር የማይችሉበት ሁኔታ ነው ያልሄዱባቸውም ክልሎች አሉ ጨርሶ በሄዱባቸውም ቦታዎች አንዳንድ ቦታዎች ኢንቲሚዴሽን የደረሰባቸውም ራሱ ዶክተር ብርሃኑም ሲናገር ፕሮፌሰር ብርሃኑም ሲናገር ስምተነዋል አይተነዋልም ስለዚህ በዚህ ሁኔታ ምርጫ እናካሄድ ብሎ ፒርሊ ህገ መንግስቱ ስለጻፈ በየአምስት አመቱ ምርጫ እናካሄድ ከተባለ የህገ መንግስቱ የጻፈውን ብቻ እንተረጉም ብለን ከሄድን አገሪቷን ወደ ሌላ አልቂ ነውእሱን ወደ ሰማኝ ይሻገራሉ